በጌታ በኢየሱስ ክርስቶስ ስም ፕሮግራሙን እንጀምራለን። መቃ ጎፍታ ኢየሱስን ሰገንታን የገላ ባላችሁበት ስፍራ ሁሉ እንደውም አጅርተንት የእግዚአብሔርን ቃል እንድትሰሙ እናሳስባቸዋለን። ድቢ ዋቀዩ አቀዳ ጌሰን ይዝቢ እስያደችን ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ዛሬም ከሌሳስ ሀረስ እስከ ለዘላለም ያው ነው። በራመ በራት ስማል ከኢየሱስ ውጭ አማራጭ የለም። ፍላኖን ከምብራን ኢየሱስ ራአለ እንጂ እውነት መንገድ ህይወትም ኢየሱስ ብቻ ነው። ኡጋስ ካንተ ጅሬኝስ ካንተ ኢየሱስ ድዋ። ስለዚህ ጸልየን ወደ ቃሉ እንሄዳለን። አናፊስ ካላን ነገር ልብ ይዋቀዩልኝ። እግዚአብሔር አምላካችንና አባታችን ሆይ ስለሁሉም ነገር ተመስገን። አሜን። በጌታ በኢየሱስ ስም አንተ ብቻ አስተምረን ያስተምራቸው ዘንድ መልካም መንፈስን ሰጣችሁ ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ ይሰጠን። አሜን። የዋቀዮ መቃ ኢየሱስ ክርስቶስን አፈሩ ከልዋን ነው አበርሲሱ። አሜን። ዋንጆን ሰበከራ ከንጨበተው። አሜን። በዩኒቨርሲቲ አፈሩ ጉልቁሉን ገረከኛ ገረ ሰበከቲያ ከነሩፉፍስ ካላና። አሜን። ለጴን ጉልቁሎታ ለጴና ሞታ የሮ ከናፍሳቲ ከና ከምበነመተው። አሜን። አዲስ ነገርን በኢየሱስ ስም አድርገው። አሜን። እኛ ካወቅነው በላይ አዲስ ነገር በሕይወታችን እንዲከሰር ጸልያለሁ። አሜን። ክብሪን አሳየን። አሜን። ኡልፍኒከ መቃ ኢየሱስ ክርስቶስን ንከሰተ ሙለቱ። አሜን። ወረደ ጌፈተን ከሰተ ኡልፍኒ ዋቀየው ሙለቱ። አሜን። ዋና አራው ጀድ። አሜን። ሰገሌከ ከሰ ደርብ። አሜን። ሁምናን ደርብ። አሜን። ደንዴቲከ ደርብ። አሜን። በክብሪ ለፍ። አሜን። ታላቅነቴ በኢየሱስ ስም ይገለጥ። አሜን። ስለሁሉም ነገር ተመስገን። አሜን። በጌታ በኢየሱስ ስም አሜን። የእግዚአብሔር ስም የተመሰገነ ይሁን። አቃን ወቀየው ከነዚህ በሚያጠው ዛሬ የምንሰብክበት ወይም ደግሞ የምናስተምርበት ርዕስ የሚገኘው ሰገሌን ጉያራ ይርማን ነው። ሮሜ 8 ገራውረ ሮማቲ ካንበሪት ፈሜ ወቆና ሰደት ከ31 እስከ 39 ያለው ነው። ሰደሚ ተቆጥያን ከሰደሚ ሰገለት ሰገለ ሮማንስ ቻፕተር 8 ቨርስ 31 ስሩ 39 በጌታ በኢየሱስ ስም አነባለሁ። መጀመሪያ በአማርኛ ስነበብ እንሰማለን፣ ቀጥሎ ደግሞ በአፋን ኦሮፋም ይደገማል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ ሰጠው፣ ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁን ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውኒ? ስለ አንተ ቀን ሁሉ እንገደላለን፣ እንደምታረዱ በጎች ተቆጠር ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። አፋን ኦሮሞ ፈንሲ ኤርጋ ጳውሎስ ጋራ ወረ ሮማ በቆና ሰገል ለኮብሳ ሶዶሚ በቆና ሰደት ለኮብሰ ሶዶሚ ተኮ አንገ ሶዶሚ ሰገዴት መቃ ኢየሱስ ክርስቶስን አንዱብስ ካንንዱ ማረት ዋቀዮ ገረ ከኛ እርገቴ ኤኙቱ ኑረት ካ ጀነሬ ዋቀዮ ለመሳቱ መርሲፈትን ሁንዱ መከኛብ ደበርሰ እርገ ከነ ዋንንዱ ማስሞ ኢልመሳው ጅን ቶሎኑ ፍንከኑሬ ወር ዋቀዮ ፋቴ ኤኙቱ አደሰሬ
ergawa qayakkawan ballesan qamnet san lakkae kanadde sunjiru enyu tifaradare erga kristos yesus due kafememmo garam ergawa qayot ergame waqayon nuf karate kanet tifaradu injiru enyu tujalale kristos yiti gargarnu basa gidran yokis muddem aretamun bel yokis qullataun sudachifamun yokis billan gargarnu basu dandare sababe ketif namon guyaguyatnu kessa inajjefamu akolo takalamu jeranitti lakkam nejira kanajiru qafamera kanjiru qafamera wannu rage undu marat garu kara kara isanu jallate moicha gudda arganna dunni jirenyi ergamonni waqarra warbanti waqa ke sattabo qaban jeramani sodataman wantam majru wantrufu jirus hundinu wantumna argisi sudandaus jalala waqayotti gargara kanu numbamne anibeka wantal wantol ke ejru wanta gari fagate jirus humuma ke sawant bras jalala waqayyo sakara gofta ke nya kristo yesus nuf ufetti dande gargar numbasel lazi yesetenu ris kanaf kallani matadre በወደደን ሰንጃለት በርሱ እሳን ከአሸናፊዎች እንበልጣለን ወራሙአኒ ንጫላ ያ ብዙ በዚህ ዘመን ሰዎች በብዙ ነገር አሸናፊዎች አሸናፊ መሆናቸውን የሚገልጹበት ብዙ መንገድ አለ ባረከና ከሰነ መሆን ከራቲኒ አከሞን ዱበታን ካራባቸው በቁምዘዛኒቲን በጦር መሳሪያቸው ሜሻዶላዛኒቲን በብልጠታቸው አጥማዛኒቲን በብላታቸው እና በተለያየ መንገድ ራፒ ፈገራገራ በውሸትም ከሰውን ከበለጠ ሰዎች ሰውን እንደበለጠ አድርጎ ነው የሚቆጥሩት ይሁን ለሶባኒ ለታይል ያቆማ ናመጫና ይትርበት አብዛኛው በዚህ ምድር ላይ ራሱ ባየን ሳብየ ለባከን ግን ሰዎችን አሸንደም ነው ነው በውሸት ወይም በማጭበርበር ነው ነሞተሞኒ ከንጀር ነሞኒ ሮባየ ወሊርኩቱራ ያውና ቃል ለሁሉ ነገር ማለት ነው ንበነ ዋውንዴቹ ያሞኔጂ ካናሳተል ሰነስ በወደደን በርሱ ካሸናፊዎች እንበልጣለን ለእግዚአብሔር ቃል ኢሳኑ ጃላቴን ካናቦራሙ አንንዱ ማንጫላ ጀራ ቢዋቀ የእግዚአብሔር ቃል እንደዚህ ይላል ቢዋቀ ይቀስ በወደደን በርሱ ካሸናፊዎች እንበልጣለን ይላል ኢሳኑ ጃላቴን አንንዱ ማኒ ወራሙ አንንዱ ማንጫላ ጀራ በማጭበርበርም ያሸነፉ ወሪ ርኩቱ እናማንዩ በትክክለኛም ያሸንፉ ከመቀጀላለ እናተዩ ግን የእግዚአብሔር ቃል ስናገር ቢዋቀዩ ገሩ ጋፈደበት በወደደን በእርሱ ሰኑጃለተ እቲም ኢሳን ካሸናፊዎች እንበልጣለን ወራሙን ንጫለተ ከማን ፍቅረ ተነሳ ያለለ ከምን ከንከይ ከክርስቶስ ኢየሱስ ፍቅረ ተነሳ ያለለ ክርስቶስ እንከንከይ ክብር ለእግዚአብሔር ይሁን ዋቀየ ፍልጥናተ በዛ ላይ ነው ዛሬ ምን እናጋገረው አራከና ረጥከን ልበል ቁጥር 29 ላይ ለቆሰል ደም ይሰቀልራት ስለዚህ ምን እንላለን ይላል ጳውሎስ ካናፍ ማልድ በና ጀራ ጳውሎስ ጳውሎስ በጣም ገርማችሁ ማለት ነው ጳውሎስ ዋን ባይዝን ወዶ ዘማች አይደለም ፈደከኒ ወዶ ወንጌልን ያገለግል አይደለም ያለተ ሰው ወንጌላ ተጃጅለ ምትዮ ወንጌላ በእግዚአብሔር ተጠራ ነው ጥሪ ያለው ትክክለኛ ጥሪ ያለው ወቀየቱ ኢሰዋም የእግዚአብሔር ጥሪ የነበረው ሰው ነው ወምጫው ወቀየው አንቀበለ በእግዚአብሔር ፍቃድ ወደ እግዚአብሔር ጥሪ የመጣ ነው የማዋቀየው አንገረው ወምጫው ወቀየው ሰው ስለምሰብክ አይሰብክም ሰው ስለሚያስተምር አስተምርም ኒዋን ለለበፍ ነው ኒዋን በርቲዘ ምቲ ሰው ፓስተር መሆን ስለሚፈልግ ፓስተር ይሆን አይደለም ነም ኒዋን ፓስተሪ ተፍ ፓስተሪ ነማተምቲ በእግዚአብሔር ፍቃድ የማዋቀየው አን በላይኛው ፍቃድ አያማ ሰዋቀራላ የእግዚአብሔር ፍቃድ ፈዲዋ ቀዮ በሰው ፍቃድ ሳይሆን አያማና ማቱን ታይን አንዳንድ ሰዎች በሰው ፍቃድ ነው አገልጋይ መሆኑት መሆኑት ተቆጥቆ አያሙ ማናማዳን ጳውሎስ ግን
በእግዚአብሔር ፍቃድ ነው አገልጋዩ ነው አውሎስ ገሩ ፈዳዋ ከዮራን ተጃጅላተ በእግዚአብሔር ፍቃድ የክርስቶስ አገልጋይ ሆነ የማዋቀ ዮራን ተጃጅላ ክርስቶስ ካን የወንጌል አገልጋይ ሆነ ወጅታ ወንጌል አከንተ አውሎስ ለሮማ ወይም ደግሞ በሮም ላሉት ክርስቲያኖች መልእክት ሲያስተላልፍ ነበር ወረ ሮማቲ ወካን ሮም ኦራ ክርስቲያኖ ወረ ሮማቲ ቱ ኢርጋ ደባስ እስር ቤት ቁጭ ብሎ ደብዳቤ ጽፍ ነበር እኔ ዳከ ሰታይ ትዩ ጥላ በረይ ሰጥ የወንጌል አደራስ አለበት ገልፈኒ ወንጌል አሁን ሰብከጅ ልጅ በስቃይ ውስጥ ነው በመገረፍ ውስጥ ነው ራኮ ከስሬ በሞከ ሰታይ ትዩ የወንጌል ለሮማ በሮም ላሉ ክርስቲያኖች ያደርስ ነበር ወንጌል ወራ ሮማ ጅረኒ ፍቲ በረይ ሰጥ እንደዚህ ያለ አከስጀራን እንግዲህ ስለዚህ ነገር ምን እንላለንላል ካናቪስ ወይ ካናማል ጀና ተራ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ ዋቀዩ እናን ወጅንጅራቴ እሄኝቱ ሞርሙዳንዳ አጀ ብቻ ማን ከኛ ጋር ይሁን አለ ተማለ እኛን ዱቃተው እግዚአብሔር ከኛ ጋር ከሆነ አለ ዋቀዩን ዱቃዩ ጅራቴ ይህ ማለት ከነጀቹን የምቃውሙን የሉም ማለት አይደለም ካኒ ሞርማን እንጅራኒ ካን ሞርሙ የምቃውሙን በዚህ ምድር ላይ የሉም ማለት አይደለም ካን ሞርማን እንጅራን በየልፋን አራይቹ ምት ማንንም አይችልንም ማለት ነው እኛን እንደንደወጭ ለቃውሙን ይችላሉ ነገር ግን አይችሉንም ሞርሙ እንደንደው ገሩን እንደንዳን እጭ ትብለ እግዚአብሔርን ዋቀየት ብልፍናው እግዚአብሔር ከኛ ጋር ከሆነ ዋቀየ እናን ዱካጅራት ትልቁ ነገር ምንድነው የእግዚአብሔር አብሮነት ነው እንዴ ጉዳን ማሊዳ ዋቀየ ነው እንጂ ተውዳ ብቻ እግዚአብሔር ካንተ ጋር ሆኖ እንደም ዋቀየ ዱዋን ዱካጅራት እጭ ስለዚህ ማንንም አይቃውምም ከናው እኙ ይሞሩ እንደንደው ብቃውሙም የትም አይደርስም እና ሙርመኑ እሰዩን ጋር እግዚአብሔር አብሮነት ያለባችሁ ሰው ብቃው ምንም አመጡ ነማዋቀየ ወጅንጅራት እና ሙርመኑ ዋንተ ኮፊዱ እንደንዳ ያው ከድንጋይ ጋር እንደምላተመው ነው የሚመለሱት አኩማዳጋት ቡጅን ካለካሙ የትም አይደርሱም እሰዩን ጋር ደክሞ ተደባኒ ተባኒትዩ ወልቅለቃቸው ወጣ ነው የሚመለሱት ኡምና አጎቾ ካስሮ ነው የሚመለሱት ሳስማችሁ ለገዛ ልጁ ያራራለት ነገር ግን ስለሁላችን አሳልፎ ሰጠው ያ ከርሱ ጋር ደሞ ሁሉን ነገር እንደ አይሰጠን ይመላል ኢልማሳ ቱ ገራኑ ላፊ ነገኑ ፍከኔ ዋንዱ ማማ ተብትሳው ጅኑላት ወይ አው በተጨማርም ድረባለታ በኤፌሶን ላይ ገረወራ ኤፌሶንት ከወደደን ከትልቅ ፍቅሩ የተነሳ ይላል ሰኑጃለተ ጉዳንካንከ ከወደደን ከትልቅ ፍቅሩ የተነሳ ሰኑጃለተ ጃለሰ ጉዳንካንከ እግዚአብሔር በመረቱ ባለጠጋ ስለሆነ ይላል ወቀዩ አራራሳቲኒ ባንታ በአጣታ ይፍጭላ እግዚአብሔር በመረቱ ባለጠጋ ስለሆነ ወቀዩ ጃላ አራራሳቲን በአጣዋ አንተ ይፍጭላ በበደላችን ሞታል በነበርን ጊዜ ይላል ጭቡከኛንከ ጭባ ዱኦ የሮቶረከሰ ከክርስቶስ ኢየሱስ ጋር ህይወትን ሰጠንላል ክርስቶስ ኢየሱስ ጅንጅረኛ ነው ከነገ ህይወት አለን ማለት ነው ጅረኛ ከመናችሁ እኛ ተቀበልነው ከክርስቶስ ጋር ህይወትን ነው ምን ካን ፍራነ ክርስቶስ ጅንጅረኛችሁ ምንም እንኳን ፊዚካሊ በዚህ ምድር ላይ ብንመላለስም ቃውማን ለብየ ለፋከንራ እንደደብነዩ ከክርስቶስ በመንፈሳዊ ከክርስቶስ ኢየሱስ ጋር በመንፈሳዊ ስፍራ ያለን ሰዎች ነን በሰማይ ስፍራ አፉራን ገሩ ወራ ቢያዋ ቃጅረኒዳ አጀቹ ክርስቶስ ይወጭን ምድራችን እዚህ አይደለም ቢይገኛ አስሚቴቹ የኛ ሀገር እዚህ አይደለም ቢይገኛ አስሚቴቹ እዚህ አንቀርም አስጥናም ነውቹ እዚህ ጥቂት ጊዜ እንኖራለን የሮም ራሳ ፈስንጅራና ለዘላለም ካምላካችን ጋር ደሞ እንኖራለን ባራባራን ገርዋ ከኛ ወጭ እንጅራና ጥቂት ለጊዜው እንመላለሳለን የሮራብኒ ደደብና ለዘላለም ከአምላካችን ጋር እንኖራለን በረበራን ገሩ ዋቀገኛው ጅን በሰማያት እንኖራለን ክብር ለእግዚአብሔር ይሁን በየዋቀር ጅራን ክብር ለእግዚአብሔር ይሁን ዋቀዩ ትፍልፍናቶ ከርሱ ጋር ከሆን ሁሉ ነገር ይሰጠናል ሳጅነና ታኔ ዋንንዱ ማኑፍከል እግዚአብሔር ክርስቶስን ሰጥቶን ዋቀዩ ክርስቶስን ነገር መልካም ሆኖ ነገር አይነፈገንም ዋን ነገር ይነርቀጥ ትልቁ ለሰው ልጅ
ዋንቲ ጉዳ መሰጠት አለበት ማለት ነው። ዋንቲ ጉዳን እልመናዋት ዋንከና እንደ እግዚአብሔር ሐሳብና ፍቃድ ክርስቶስ ኢየሱስ ነው። አካፈዳው አቀዮት ክርስቶስ ኢየሱስ ክርስቶስን ካገኘን ከሁሉ በላይ ነን። ክርስቶስ ይርከርገነው እንድማወልዳ ክርስቶስ ያለ ከሁሉ በላይ ነው። ክርስቶስ ነምንቀቡ ዋን እንድማወልዳ ከዛ 33 ላይ ደሞ ምን ይላል መሰላችሁ? ሰደሜ ሰዲራ ተማልጥረስ ይፈቃ እግዚአብሔር መረጣቸውን ማን ከሳቸዋል ይላል። ወራዋ ከፍለት እኛት ዘናት እሳገደ በዛም ዘመን ከሳሶች አሉ ማለት ነው። ፈረሰን ወራ አደሰን ትራኒሮች አሉ ከሳሾች ወራ አደሰን ይሮቹ እንደዚህ ዘመን ማለት ነው። አቆ በረካ ነው እንደ ሰው ጸጉር ራሱ የበዙ ይመስላል በዚህ ዘመን። ወራ አደሰን ታውነ ባየተነት በቃ ከሳሾች በዙ ወራ አደሰን ባየ ላይ እንደ ምን ይላል እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። ወራዋ ቀየ ፍለጤ ማልቱ አደሰጀ በራይ ላይ የእግዚአብሔር ቃል ሲናገር ሙለተ ረትልብ ይዋቀየ ይሮልበቱ ቀንና ሌሊት ወንድሞች የሚከሰው የወንድሞች ከሳሽ ወርቋል ይላል። ገልገላፍ ገናማ ገልገላፍ ይዋቀየ ድረትከኒ ጆሌ ወቀየ ከነጥሱ ገዲ ደርበተመይ ረጀ ወርቋል ያ ደርበተመይ ቅዱሳንን ማለት ነው። ቁልቁሎታቸው በክርስቶስ ኢየሱስ ያሉ ሰዎች ነው የሚከስ ማለት ነው። ክርስቶስ ኢየሱስን ወረቀባን ከነጥሱ በሌላ ስፍራ ላይ ደሞ ማለት ነው። አደብራቲሞ በክርስቶስ ኢየሱስ ያሉ ትላል አሁን ክርስቶስ ኢየሱስ ጂን ካንጅራን ኩነኔ ለባቸው ብላል። ወንቲ ሳናት እሱንጁ ኩነኔ የሚባል ነገር አለም ወንቲ አጥ እሱንጁ ምክንያቱም ኢየሱስ ኩነኔያችንን አስወግዶልናል። ሰበምንሳ ክርስቶስ አጣውማ ከኛ ምራቴ ቡዴጅራ እግዚአብሔር መረጣቸው ማን ከሳቸዋል? ወራዋ ቀየ ፍለተ እኝቱ ወርጥስ ይህ ማለት በዚህ ዘመን ቅዱሳንን የምከሱ የሉም ማለት አይደለም። አክዚያቹኒ በረከነ ከይሰን ቁልቁሎ ራጥስን እንጅራን ይያቹሚት በከሱም የትም አደርስ አይደርስም ይወርጥስን ለስ መልንጋ ከክርስቶስ ኢየሱስ ጋር የሆኑትን ሰው ከሶ ከሶ ማለት ነው። ወራ ክርስቶስ ይወጅንጅራን አጥስን ያደሰኒት ማሸነፍ አይችሉም ማውን ዳንዳ ዋናው በፍርዱ ስፋል ላይ መኖር ነው። የፍርዱ ባለቤት እግዚአብሔር ነው። ዋን ጉዳን አባን ፍርድ ይዳዋ ቀየ ክርስቲናን በተመለከተ የምፈርደው የትኛው ማለት ፍረ ትክክለኛ ፍርድ የምሰጠው እግዚአብሔር ነው። ክርስቲናማ ከሰጥ ከኒ ፍርድ ግን ዋቀየ ዱዋል እግዚአብሔር የእውነት ዳኛ ነው ይላል የገባው ዳዊት። ዋቀዮ ዋቀ ፍርዲ ዱጋዳ ጀዳ ዳዊት እንስናገር ገፍቶት ነው የተናገረው። ዳዊት ይሮካ ደበቱ ሳገላን ደበቱ ገፍቶት ነው የዘመረው ሳገላን ትዩ ፋርፋት እውነተኛ ዳኛ እግዚአብሔር ነው አለ። ሙርቲ ስር ዱጋ ካንታ ይዋቀ ጻድቅና ቅን ፈራጅ እግዚአብሔር ነው። ዋቀዮ ዋቀቀቸላ የጥላት ክስ የትም አይደርስም አጥሱ እንዲናር አይሳኑ ሁሉ ግዛው እንድሞችንም ምከስ ይሮውን ደቦሎ ተከናጥ እይቶችንም ምከስ ቦሎ ተከናጥስ የትም አይደርስም እየሰለንከው ከእግዚአብሔር ጋር ከሆነ ማለት ነው። ዋቀየው ጂንና ጅራ ምን መሰላችሁ ክርሱ ወርቅ ነው የሚሆነው። አጥስ ማንሳ ካንኩፈታ ክሱን እግዚአብሔር ምን ያደርጋል መሰላችሁ? አጥያው ማሳ ሰነ ማልገረባ ወርቅ ነው የሚሆነው። ካንኩፍ ፈሚቆ ዲስኳሊፋይድ ይሆናል ይወገዳል። እንአባም ሲፋ ከበለ እግዚአብሔር ይሁን ዋቀየው ትብፍናተው። ስለዚህ ወገኔ ዛሬ ጣላተም ከሳቸው ካናፊ ፕሮቶኮዲን ከነ ሲምት የጣላተን ክሳት ስሙ አርኤሳ ዲና ነገፈጥና የጣላተን ድምጻት ስሙ ሰገሌ ዲና ነገፈጥና። ያው ጣላት ብዙ ሰዎች አለ በዚህ ምድር ላይ የእግዚአብሔር ሰዎች ናቸው እንጂ በቁጥር ሲያምያንሱት ማለት ነው። ሞተዋቀየቱ ለቆሳ ሙራሰ ተማይ በየስፍራው ሰይጣን ፈርማታ ላይ ሰዎችን አስቀምጧል። እዶ አዳገራ ሰይጣን ነማቃውት እጅራ የራሱ የሆነ ሰዎችን አስቀምጧል። ነማሳቀን ታይጨቹ ለራሱ የለየለትን ሰው አስቀምጧል። ሞፊ ፈደባበተይቹ እነዚህ ሁሉ የወንድሞች ከሳሽ ናቸው። ወርቁኒ ወንዲ ወራው ቦሎታ አጥይሰ እነዚህ ሁሉ የይታች ከሳሽ ናቸው። ታንኩኒ ወቦሎታ ወራ አጥይሰኒ ዳይቻ ግን የትም አይደርሱም። አታው ማለሰዩን ጋን በእኛው ጻለው ከነሱ ካለው ኃይል ይበልጣል።
ከኑ ከሰጅሩ ሆምኒ ኑ ከሰጅሩ ምናሳነ ወጅንጅሩ ንጫ በወደደን በእርሱ ከአሸናፊዎች እንበልጣለን ከሰኑ ጃለተ ኢሳን ወረሞን ንጫ ልፋ ልፋ በለው ጆሪ ጀልን ጉርጓድን መሰው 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 በወለቆት መቆት ይገራነ የምርቅበትን እግዚአብሔር ያውቃል ከነት ክፉን ለዋቀየቱ በቃ ጉርጓድን ዝም ብለ መሰው መሰው በወለቆት መቆት ይደ የምርቅበትን እግዚአብሔር ያውቃል ከነት ክፉን ለዋቀመት በቃ አው ጉርጓድን መምሱ ወሪ በወለቆታን በቆፈሩ ጉርጓድ ውስጥ ወደቁ ይላል ዶቦ ቆታን ይተኩፋን አይዛ በቆፈሩ ጉርጓድ ውስጥ እንደወደቁ ይናገራል እግዚአብሔር ቃል ወሪቦላ ቆታን ቦል ነው ቆታን ይተኩፋን ይጀራ ለቤዋ ጋያራ በጠመዱት ወጥመድ ደሞ ይጠመዳሉ ኪዮካኒ ሞቃ በመንጀት እነሱ ለሰው ያስቀምጣሉ ሳንና አፍካኑ እነሱ ባላንጣል ነው ያለው ሰዎች ያስቀምጣሉ ሳንና ሞተ ከምብራራፍካ ያግል ለነሱ ነው የሚሆነው ገሩሞ ሳንማ አፍካ ነሱ አቆም ኢሳን ገሩም በቀን እንዴት እግዚአብሔር እንደምገቡ አቆም ከብቲን አከች ከሰገለኝ ለእንዴካ እንዴት እንደምሰምጡ አቆም አከትልቅን በማን ለእንዴካ እግዚአብሔር ክፎችን አሰምጣቸዋል ዋቀዩ ሃሞታ አይል አመጸኞችን እግዚአብሔር አሰምጣቸዋል ወራህም ነው ጀዛና ከሰለቅን በማን ጎዳ እግዚአብሔር ብላተኛ አምላክ ነው ዋቀዩ ዋቀዋ በቃ ከብለ እግዚአብሔር ይሁን ዋቀየ ትብልፍና ታው የሚያጸድቅ እግዚአብሔር ነው ይላል አንቁለ ቆልቆለ ሰዋቀየው ደግሞ የሚኮንንስ ማን ነው ይላል ካናደ ሰኝ ራጅ የሚያጸድቅ ማን ነው ይላል እግዚአብሔር ነው ካኒ ቆልቆለ ሰዋቀየው ደግሞ የሚያጸድቅ እግዚአብሔር ነው አንቁለ ቆልቆለ ሰዋቀየው የሚኮንንስ ማን ነው ካናደ ሰኝ ራ ዋናው ባለቤቱ እግዚአብሔር ነው ዋንዱ ማቲፊ አባቀን ተዋቀየው የጸድቁሉ ባለቤት እግዚአብሔር ነው አንቀ ጀለማራው አቀየው ክብለ እግዚአብሔር ይሁን ዋቀየው ትብልብና ታው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ የሞተ ልቁን ከሙታን ተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የማልዶ ክርስቶስ ኢየሱስ ነው ይላል እንዴ ዱዋቀየ ወይ ክርስቶስ ስለኛ የማልዳል እንዴ ወይ ከኛ ቲቪ ካራቱ ስለኛ ጠበቃ ቆሟል ዋቀየው እንዴ ዋቀየን ወይ ከኛ ካራቱ መርገባ አጀ ከብለ እግዚአብሔር ይሁን ዋቀየት ይፍናታው ከክርስቶስ ፍቅር ማን ይለየናል ያለለ ክርስቶስ እቲ እኝቱን አደባሳይ ከክርስቶስ ፍቅር ያለለ ክርስቶስ ማንም ሊለየን አይችልም እኝቱን አደነባሱን እንደው ከክርስቶስ ፍቅር ያለለ ክርስቶስ ማንም አይለይም ወገነ እኝን ሊያደስም ባዘው አላዝም ብሎ ይለፋል ይነከን ማን ጆር ዝም ብሎ ይለፋል አንጀረ ጆር ያለ ረፍ ጠላት ይለፋል ወናው ተቆማለ ከክርስቶስ ኢየሱስ ፍቅር ግን ማንንም አይለይህም ክርስቶስ ኢየሱስ ትገሩ ያለለ ክርስቶስ ኢየሱስ ትካናደስ ይባስሙ ከክርስቶስ ኢየሱስ ፍቅር ማን ይለየናል ይላል ያለለ ክርስቶስ ዲማልቱን ወአደባሳይ የገባው ጳውሎስ ንምንገለፊ ጳውሎስ ወንጌል ተረዳው ጳውሎስ ወንጌል ከንከለ የእግዚአብሔርን ምስጢር የሚያውቅ ጳውሎስ የእግዚአብሔርን ፍቃድ የሚያውቅ ጳውሎስ ከክርስቶስ ኢየሱስ ፍቅር ማን ይለየናል ይላል ያለለ ክርስቶስ እጥኝ ተደኑ ባሳይ ከበለ እግዚአብሔርን ዋቀየው ፍልነተ መከራ ወይስ ጭንቀት ረክነሞ ቆሮምሳ ዛሬ መከራ ወይስ ጭንቀት ሊኖር ይችላል አራ ረክኒ ቆሮምሳ ይራቹ ደንዳ ግን ከክርስቶስ ኢየሱስ ፍቅር ማንንም አይለየንም አተው ማለት ያለ ክርስቶስ እጥካደኑ ባሳይ አላዝም ብሎ ይለፋል ዲናክ ማለፍ አላዝም ብሎ ብዙዎች ሰዎችን ይከራያል ዲናከር ማቲን ነው ተቆጥቆጥ ባያደም ወይስ ስደት ዮኪናሪ አሪአታም ወይስ ራብ ዮኪምበላ ወይስ ራቁትነት ዮኪን ኩላተው ወይስ ፍራት ዮኪን ሶዳ ወይስ ሰይፍ ዮኪን ብላ ምንም ነገር ከክርስቶስ ፍቅር ለለየን አይችልም ካሙምትዩ ክርስቶስ ይያደኑን ባስ ዛሬ በተለያዩ ሁኔታ ውስጥ ተገባቸው ወገኖች ዋን አደጋራ ከሰው ጋር ተነበሉ ነው ከክርስቶስ ኢየሱስ ፍቅር ማንንም አይለያችሁም ጃለለ ክርስቶስ ኢየሱስ ይትካናደስም ባስ ከክርስቶስ ኢየሱስ ፍቅር የምለያችሁ የለም ጃለለ ክርስቶስ ይትካናደስም ባስ እንጂ ክብር ለእግዚአብሔር ይሁን ዋቀየው ትብልከናታ ስላንተ ቀን ሁሉ እንገደላለን እንዳል ወይ ጌቲ ጉያውን ድማ ኒዱነ
እንደምትታረዱ በጎች ተቆጠርንላል አከሆላ ቀለማይት ለካም ነገር ይሁሉ ግን ለበጎ ነው ኩንዱም ቱጋር ማራ ይሁሉ ለበጎ ነው ኩንዱም ቱጋር ማራ አንድ ግዜ በልዓም ስናገር የሮቶ ነው በልዓም ስናገር የሮቶ ኩባላም ይረዱበት የጻድቃን ሞት እኔ ልሞት አለ ዱአና መከጀላን እንዲወጀደን ፍጻሜ መንደርሱ ይሁንላል ኡምኒኮሰከስ ማተወደ የጻድቃን ሞት በእግዚአብሔር ዘንድ ክብር ነው ዱይቀጀሎ ታዳዋ ከየቡከት ከበጃ ወንም ግን ያው በልዓም በጻድቅ ሞት አልሞተም አታው ማለት በልዓም ዱአና መከጀላን ዱ ጻድቅ ሳይሆኑ በጽድቅ መሞት የለም ቀጀሎ ተቱን ተንዱአና መከጀ ከክርስቶስ ውጪ ማንንም ጻድቅ ሆኖ ሊሞት አይችልም ክርስቶስን አላለም ተቆ ቀጀራ ተይዱ እንደደብ ከበለ እግዚአብሔር ይሁን ዋቀየ ፍልፍናተው የጻድቃን ሞት በእግዚአብሔር ዘንድ ክብር ነው እዲ ቀጀልማዳ ዋቀየ ቡከት ከበጀ ቁጥር 37 ላይ ለቆሳ በዚህ ሁሉ ግን ላል ካናውን ዱማራ በወደደን እንጃለተ በእርሱ ሳም በማን ኒውራል በክርስቶስ ኢየሱስ ክርስቶስ ኢየሱስ በቀራነው መስቀል ላይ ስለኔና ስለናንተ በተሰቀለው ማለት ነው ፈን ወለት ሰቲ አናቲ ሲጂ ያን ፈመይ በእርሱ ከአሸናፊዎች እንበልጣለን ኢሳን ወረማን ሁሉ ማንጫላ በወደደን በእርሱ ሰምጃለተ ኢሳን ከአሸናፊዎች እንበልጣለን ሰሞ ወረማን ንጫላ እናውጃለን እንንቃል ይድበና ረቢ በወደደን በእርሱ ሰምጃለተ ኢሳን ከአሸናፊዎች እንበልጣለን ወረማን ንጫላ ከአሸናፊዎች ትበልጣለ ወረማን ንጫላ በወደደን በእርሱ ኢሳ ያለተ ኢሳን በእርሱ ኢሳን ከአሸናፊዎች ወረማን እንበልጣለን ንጫላ ተብለ እግዚአብሔርን ዋቀየ ብልብልነታ ሞት ቢሆን ወሰናታው ወይስ ህይወት ቢሆን ወክንጅረኛናተ መላእክት ቢሆኑ ይላል እርገማስ ይወጣ ግዛት ቢሆንም ቢቱናተ ያለውም ቢሆን ካንጂሩስ ይወጣ የሚመጣውም ቢሆን ሰርፉት ዘናተ ኃይላትም ቢሆን ኡምናታ ይወጣ ከፍታም ቢሆን ወልቀውም ዘናተ ዝቅታም ቢሆን ገዲቡ ይወጣ ልዩ ፍጥረትም ቢሆን ኡማማዳ ይወጣ በክርስቶስ ኢየሱስ በጌታችን ካለ ክርስቶስ ኢየሱስን ጎፍታከኛ ከእግዚአብሔር ፍቅር ለለየን እንደማይችል ያለለዋ ቀየት ከነድን ባሱ ካረድቻለሁ አለ ከንጅረ ኡባጤ ረጀ ስለዚህ ካናፊስ በክርስትናው ስንሆን ክርስትንማ ከሰጥ ብዙ የማይመቹ ነገሮች ሲገጥሙን ወንቶን የሚጀነይ ተቆጥቆ መቋቋም አለብን ይሆኑ ሙደታንለ ከክርስቶስ ኢየሱስ ፍቅር ለለየን አይችሉም ደንደው ቀምና ያለለ ክርስቶስ ይታደማ ካፍታ ቢሆን ዝቅታ ወልቀውም ዘናተ ይገባውም ችግር ቢሆን ምቾት ረክነ ዘናተ ዓለም ይጀታስ ይወጣ መጠላት ቢሆንም መወደድም ያለተሙናተው ጅበሙ ከክርስቶስ ኢየሱስ ፍቅር ለለዩን አይችልም ያለለ ክርስቶስ ኢየሱስ ይታደማ ዘናተ ክብለ እግዚአብሔር ይሁን ዋቀየ ፍልፍናተው በወደደን በእርሱ ሰንጃለተ ከአሸናፊዎችን በልጣለን ወረሞን ንጫለ በዚህ በኦክቶበር 2020 ጂአ ካናቲኒ በወደደን በርሱ ኦክቶበር ካናራማ ሰንጃለተ ከአሸናፊዎችን በልጣለን ወረሞን ንጫለ ይንን ኦክቶበር ማንስ ጂአ ካና በወደደን በርሱ ሰንጃለተ ኢሳን ከአሸናፊዎችን በልጣለን ወረማን ይጫል አሸነፈን አላሉ እኛ ግን ከአሸናፊዎችን በልጣለን ሞኔ ረጀኖን ገሩ ወረማን ይጫል ከብለ እግዚአብሔር ይሁን ዋቀየ ፍልፍናተው በወደደን በርሱ ሰንጃለተ ኢሳን ከአሸናፊዎች እንበልጣለን ወረማን ይጫል የእግዚአብሔር ስም ተመሰገነ ይሁን መቃን ዋቀዩ ከኔ ይፈመኝ በዚሁ ጸለይና በቃል አስማራት ላይ ቀራን ይራ ከብለ እግዚአብሔር ይሁን ዋቀዩ ፍልፍናተው አሜን ወፍታ ዋቃላ ዋገለን ሲፋተው አሜን ዋንኑ ጃለቲፍ ጃለላ ሀዳራን ዋንኑ ጃለቲፍ ወረሞተን ይዳ ወረሞን ጫላ ይወረሞተን አነት ሲንጎሬ
ዋንነንስ ንጃለጥ እንጀቴ ገለንስ ይፋጣው አሜን ዋንተን ጃለጥ ወራሙ አን ጫልጽቴቲ ሚላልቴታ ከናፈስ አከከረቲ ኦፊላላ አከሰገለን ከደበቱ ቴቹራ ገለንስ ይፋጣው አሜን እግዚአብሔር ልጅ ኢየሱስ ሞትን ድል አድርገህ በአብ ቀኝ የተቀመጥ እንደገና በክብር ዳግም የምትመጣ አሸናፊዎች ናቸው ስላልከ ስለወደድኩ አሸናፊዎች እናንተ አስበልጭ ያለው ትበልጣላችሁ ስላልከ ክብር ሁሉ በሰማይ በምድር ላንተ ይሁን አሜን አሸናፊዎች በላይ ናቸው ስላልከ ተባረክ አሜን የሰራዊት አምላክ አባቴ ሆይ ክብሩን ሁሉ ተቀበል ለራስህ ውሰድ አሜን ይሄን ቃል የእውነት እንደተሸነፉ ሳይሆን እንደሸናፊዎች ይሄን ቃል በእምነት ተቀብለን እንድንወጣ እንድንገባ ወንድሞቼ እህቶቼ ይሄን ቃል እንደተሸነፉ ሳይሆን እንደሸናፊዎች እንዲቀበሉ እንዲአምኑ በክርስቶስ ኢየሱስ እንድትረዳቸው ጸልያለሁ አሜን ኦቦሎኒኮ ዱብይከና ካንጋ ሁንዲ አከማማኒቱ እንታይኒ አከወረሞአኒ ጫለንቲ ኦፍለካውዳን ዱብይከና ካማኒ ፍረታኒቲ ማካ ኢየሱስ ክርስቶስን ከንገርጋራ ማናታ አሜን አርኪ ኦቦሎታ ኮገርጋሩ አርኪዳሎታ ገርጋሩ አርኪዳሎታ በረከና ገርጋሩ ማካ ኢየሱስ ክርስቶስን ኦሊጉባዋ ቀራታ ከፈከታ አሎኒ ጅራን ኢንሳና ከከፍ አሜን ሀርዲ ቶርባራ ቁልቁሎታ አከማማኒቱን ታይን አከማኒት አከሳን ደደበን ከንሳን ገርጋሩ ኦሊዋ ቀራ አርኪከ ኢረንከ ቁልቁሎታ ሀርዲ ቶርባራቲ ሀቀቀበት አሜን ካላኒ ሲፋቶ አሜን ሰባቱን አጉራት ላይ የሚደርስ የእግዚአብሔር እጅ ቅዱሳን እንደተሸነፉ ሳይሆን እንደ አሸናፊዎች አሸናፊዎችን እንደሚበልጡ አድርጎ እንዲያምኑ በክርስቶስ ኢየሱስ የሚረዳቸው የሚያግዛቸው የሚደግፋቸው ክንድ እንዲደርስላቸው ክንድ ጌታ መንፈስ ቅዱስ በዚህ ሰከንድ ደቂቃ ውስጥ የነሱ ምርኩስ እንዲሆን ጸልያለሁ አሜን በዚህ ጌታ ሆይ እንዲሁ የሰለክነ ያለ መብድራችን ላይ በእስባችን ላይ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን የአሸናፊነት መናፍስታን አሰራር ጌታ መንፈስ ቅዱስ የያንዳንዱን ሞራል የሚሰብር መናፍስት አሰራር ሁሉ የተመታዩን በርበር ማል የገባ ሞራል ሰባሪ መናፍስቶች ሚዲያ ከፍቶ ቁጭ ብሎ የያንዳንዱን በር ሞራል የሚሰብር መናፍስት አሰራር ሚላሳቾ ላይ ተገጥሞ የሚናገር ከዚች ሲገንድ ደቂቃ ጀምሮ የቀለጠ ይሁን አሜን ይቀለጥ በናዝሬቱ ጌታ ስም ስልጣን የዲያብሎስ አሰራር ቀስቱ ቀንዱ የተቆረጠ ይሁን አሜን ኢየሱስ ጌታ ነህ ሃሌሉያ ለጎፍታ ኢየሱስ ሚዲያ በነቴታ ኢልማነ ሞታ አሚሌ ጫፍስ አሚሌ ሩኩት ሰበጌ ሰቲ ከንሱም ይፈጫስ ነዱዋ ከኡ ክርስቶስቲን አፉርኩኒ ቀርሳ ጋምፊሳ አንጎኬፍ አቦኬቲን ቀጥሬ ከንጨዴ ሃተው አሜን ቡርቃንሳ ቃይሬ ከንጎጌ ሃተው አሜን ጎስቲ ቤታ ቡርቃሳ ጎክስ አሜን ጎክስ ፔርጋቶ ዳናማሲ ምርኩስና ጌታ ሆይ የተደገፉበት የተመኩበትን ምንጫቸውን በኢየሱስ ክርስቶስ ስልጣን ማርካቲ ቫዶኔ መስክሪ ጄኔሞዲያስ አንተን ከማመን እልቅ የሰራዊት አምላክ አባቴ ጥሩ ነገር ከመስራት እልቅ መጥፎ ነገር ለመስራት ብቻ ላሳቸውን ያበረቱ ክንዳቸውን እግዚአብሔር ያበረቱ ለክፋት ማለት ነው ለአመጽ ማለት ነው በኢየሱስ ክርስቶስም ስልጣን ከዚች ሰከንድ ደቂቃ ጀምሮ ጸጥ ይበሉ አሜን ክብሪ ይገለጥ አሜን ይጥበቃና ጥንቃቄ ለሕዝባችን ለምድራችን አድርገው አሜን በናዝሬቱ ጌታ በኢየሱስ ክርስቶስም ስልጣን ከዚህ ሰከንድ ደቂቃ ጀምሮ የማንኛው ሰው ልጅ የአዳም ልጅ ሞራሪን የሚሰብር ባይ ክርስቶስ ኢየሱስ ከምድራችን ላይ የተመታዩ አሜን የተመታዩ በቃ ገበለው ጌታ ሆይ አሜን ይብቃ በለው አሜን ያጣት ውጤት ነው ይብቃ በለው አሜን ማዲካቶን ደረቬዲያ ማንንም ሰው እግዚአብሔር ባጣት ውጤት እንዳይመካ በኢየሱስ ክርስቶስ ስም ስልጣን በርኩሰት ባጣት ቋንቋ በመደበላለቅ በጥላቻ በመከፋፋል የሚመኩ ሰዎች አሉ በኢየሱስ ክርስቶስ ስም ስልጣን እንደኒ አይነትን ትውልድ እግዚአብሔር እንድታቀናን ጸልያለሁ አሜን ጠማማውን አንተ ታቀናለህ ጠማማውን አንተ ብቻ አቅናው አሜን መራራውን አጣፍጠው አሜን ጨው ጨመርበት አሜን በኢየሱስ ክርስቶስ ስም ባያንዳንዱ በርበር ሰማከል የተቆረጠ
የፍቅር ሰንሰለት በጌታ በኢየሱስ ስም እንዲቀጣጣል እንጸልያለን። እንዲያያስ እንጸልያለን። በጌታ በኢየሱስ መገፋፋት፣ መጠላላት፣ መናናቅ በጌታ በኢየሱስ ስም ከኢትዮጵያ ምድር ላይ የተገለበጠ ይሁን። አሜን። ክብር ይገለጥ። አሜን። መከባበር፣ መፈቃቀር በጌታ በኢየሱስ ስም ለሕዝባችን እንድትሰጠው እንጸልያለን። አሜን። የተማረከ የተወሰደ ከብሔረሰብ መካከል የተወሰደ ፍቅር፣ አንድነት፣ ምርኮ ይመለስ። አሜን። ክብር ይገለጥ። አሜን። ከዚህ በኋላ የሰራዊት አምላክ አባቴ ሰይጣን ከበሮን እየመታ የተለያየ ነገር እንዳደርግ ከልክሌናል። በክርስቶስ ኢየሱስም የተከለከለ ይሁን። አሜን። በየከኛ ለፈከኛ ሰበከኛ ረቲ ዲኒ ዲበ እንድርጉታ ታጅሩ ከናምቦዳ አራምቦዳ መቃ ኢየሱስ ክርስቶስ ይትከርኩታ ሚያጠው። አሜን። ከናምቦዳ አራምቦዳ የዋቀዮ ያላላፊ ተኩማ ሰባብ ሰበግዱዳ ሰባብ ሰለም ዲግዱዳ ካፈሜጅሩ ቦጁን ሀዴቡ ኦፍኒከ አሙላቱ አሜን። ቁልቁሎኒስ ዋመቸ ከበን ኢሰኒ ዋን ብራራ ከሳን ፊገን ጎቻ ከንጅሩ ሃለ ብራታ ከሳን ቦባን ጎቻ ከንጅሩ ደቦ ገር ብራታ ከሳን ዴመን ጎቻ ከንጅሩ ከራ ብራራ ከሳን ባን ጎቻ ከንጅሩ ሰይጣንኒ አሳይመንቲኒ ቁልቁሎታ ትሌከኒ የሮ ከና ከስ ወንጌለ ኢሰኒ ዋን ደብራ ከሰ ከሳን ገለን ጎቻ ለከንጅሩ ሁምነቱ አከው ክርስቶስ ኢቲን ለፈቸራ ደቼ ሰነራቲ ከንገለገል ፈሚያተው። አሜን። ጎፍታ ኢየሱስ ስልፍና ከቲ መቃ ከቲ ጀዲ ቢጭ ሰብጭ መቃ ጎፍታ ኢየሱስ ክርስቶስ አራራ ጉዳን አነከቲ ምለጥፍ ሲከረን። አሜን። ጃለል ከራውተ አሜን። ዱብን ኩኔ ባብ ነጋብ ነው ፈተው። አሜን። ጃለለ ተኩማፍ ነው ፈተው። አሜን። ሞ ኢቻፍ ነው ፈተው። ገለኒ ሲፋተው። አሜን። በረከኛ ይሮያ ፈው እንደሳፈቀን። አሜን። መቃ ጎፍታ ኢየሱስ ክርስቶስ ስልፍና ሳደቻ ሲፈጥ። አሜን። አሜን። የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ሲያቅ ያዕቆብ በረከት ኤቢ ያዕቆብ ዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆ የሐዋርያት በረከት ኤቢ እርገሞ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ ኢየሱስ የመንፈስ ቅዱስ በረከት ኤቢ አፍራ ቁልቁሉ ከኛ እና ከሁላችን ጋር ይሁን። እንደከኛው እጅ ናቶ እግዚአብሔር ጠብቀን ዋቀየ ነው አይቁ እግዚአብሔር ፍትህን ለኛ ይመልስ ዋቀየ ፍለሰን ተለይስ እግዚአብሔር ይራራልን ዋቀየ ግራን ፈላ አምላካችን እግዚአብሔር እንደምባል ላይ ሳተ ነው ከፊል ለፊታችን ይወጣ ዋቀየ ከኛ አካብደታ ቤት ጎሬ ንድራሃ በአብ አባት በወልድ በመንፈስ ቅዱስ አንድ አምላክ ዋቀተኩ ከዘላለም እስከ ዘላለም ድረስ ፈራ አመበራት ከትውልድ እስከ ትውልድ ድረስ አለውታ መራለውታት። አሜን አሜን። ለሆነ አሜን አሜን። እግዚአብሔር ቢፈቅድ ብንኖር ሌላ ጊዜ እስከምንገናኝ ድረስ ያብራን ከውላ ገሩት የእግዚአብሔር ጸጋ ይብዛላችሁ። ያን ያን ዋጋይ ሲፈባየቱ ይቻ ለዛሬው እንሰናበታችኋለሁ። አስመረጥ ሲንገከስና ሻሎም።